የዲሞክራሲ አንዱና ዋናው መገለጫው የሐሳብ ብዝሃነት ነው። የሐሳብ ብዝሃነት መሰረቱ የአዳም ስሚዝ የነጻ ገበያ ሐሳብ ማለትም ኢኮኖሚ መመራት ያለበት በአቅርቦትና ፍላጎት ላይ ተመስርቶ ነው የሚል ሲሆን ዲሞክራሲም የሚሰራው ሰዎች ሐሳባቸውን አስተያየታቸውን ፍላጎታቸውንና እምነታቸውን በነጻነት ሲገልጹና ለዚህም አመች መድረኮች ሚዲያን ጨምሮ ሲኖር ብቻ ነው። ስለሆነም የሐሳብ ብዝሃነት የሚባለው ጽንሰ ሐሳብ ዋጋ ሊኖረውና እውን መሆን የሚችለው ሁለት ቅድመ ሁኔታዎች ሲሟሉ ብቻ ነው። አንዱ ቅድመ ሁኔታ ሐሳብ የሚባለው ነገር የሚያድግ የሚሻሻል ውድቅ ሊደረግ እንደሚችል እንጂ ዘላለማዊና ቋሚ እውነት የሚባል ሐሳብ እንደሌለ ከግል ሃይማኖትና እምነት በስተቀር የሚያምንና የሚቀበል ህዝብ እና መንግስት ሲኖር ሲሆን፣ ሁለተኛው ቅድመ ሁኔታ ደግሞ ሐሳቦች የሚንሸራሸሩባቸውና የሚደመጡባቸው መድረኮች ሲመቻቹ ብቻ ነው።